መጨፈር እስክስየ ማለት አባዜ ያለባት ሴት የሰርጓ ቀን ትበሳጫለች። ምክንያቱም እንዳትጨፍር ብዙ ትገደባለች። ባልየው ሰርገኛው ከነሚዜዎቹ ሆ ብሎ ከሙሽራዋ ቤት ገብቶ መጠጥና የሚበላ ቀምሶ ልጅ ሙሽራዋ ተመርቃ እስከምትሰጠው ሰዓት ሙሽራዋ ከጓዳ ተደብቃለች። ከውጭ ግን ሰርገኞችም ሚዜዎችም ሁሉም የተጠሩ ሰዎች በመብላት በመጠጣት እንዲሁም በመዝናናት ይጨፍራሉ። ሙሽራዋ ግን እስካሁን ጓዳ ተደብቃለች። እናም ሙሽራዋ እስክስ እንዲሁም የመጨፈር አባዜ ካለባት በጣም ትበሳጫለች። ግን ሙሽራዋ ተደብቃ የምሰማቸውን የሙዚቃ ስንኞች እያጣጣመች ቀስ ብላ ትወዛወዛለች። በዛም መካከል ሙሽራዋን የሚሞሽሩ እንዲሁም የሚጠብቁ ዘመድ ጓደኛ ቤተሰብ እንደ አያት ትሸፈናለች። እነዛን ሰዓት ደቂቃዎች አልፋ በባለቤቷና በሚዜዎች በቤተሰቦቿ ምርቃት እንዲሁም በተጠሩት ሰርገኞች ምርቃት ታጅባ ከቤቷ ትወጣለች። ግን ከባለቤቷ ካገባችው ባልቤት ከደረሰች እንዲሁም ምግብ ከቀማመሰች በኋላ እስክስታ እንድትመታ ትገደዳለች። ሙሽራዋን በምን ተፍረት ተሽኮርምማ ለመጨፈር ትነሳለች። ታዲያ ግን የእሷን እስክስ አንገት ለማየትና ቁንጅናዋን ለማየት የሚያሰፈስፉ ብዙዎች ሞልተዋል። ከግንባሯ ላይ የተለያዩ ብሮችን በመለጠፍ እስክስታዋን በማየት ይደመማሉ። ታዲያ ሙሽራዋ በመሽኮርምም መለስ ቀለስ እያለች እስክስታዋን ፍላጎቷን የጭፈራ አባዜዋን ቀስ እያለች ማውጣቷ አይቀርም። በዛም መካከል ተመልካቾች እየተማረኩ ብዙ ብሮችን ግንባሯ ላይ ይለጥፋሉ። ሙሽራዋም ከብስጭቷ ወጣ ወደ ደስታ ስሜቷ ትቀላቀላለች። ተመልካቾች ይህን ቪዲዮ የሰራሁላችሁ አሁን ካሳየኋችሁ ትንሽ ቪዲዮና ፎቶግራፎች ተነስቼ ነው። በዚህም አካባቢ ሙሽራ